እንኳን ወደ ክላሲ ፊልም በሰላም መጣችሁ ዛሬ ከእስረኛዋ ጋር ፍቅር ስለያዛት ፖሊስ የሚያሳይ ካምፕ ኤክስሬ የተሰኘ ፊልም በአጭሩ አብረን እናያለን ይህ ክላሲ ፊልም ነው ፊልሙ የሚጀምረው አሜሪካ ላይ የደረሰውን የመስከረም 11 የሽብር ጥቃት በማሳየት ነው ከጥቃቱ በኋል አሜሪካ አሸባሪዎችን ማደን ጀመረች ቀጥሎ አሚር የተባለ ግለሰብ ብዙ ሞባይሎች ጠረንቤዛ ላይ ደርድሮ መስገድ ጀመረ ወዲያው ከጀርባ የአሜሪካ ወታደሮች አፍነው ወደ ማረሚያ ቤት ይወስዱታል ከስምንት ዓመት በኋል አሸባሪዎች የታሰሩበት ማረሚያ ቤት ለመጠበቅ አዲስ ምልምል ወታደሮች ተገኙ ከወታደሮቹ መካከል ኤሚ አንዷ ነበረች የማረሚያ ቤቱ አዛዥ ለምልምል ወታደሮች እየተዘዋወረ ማስጎብኘት ጀመረ በጉብኝቱ ላይ ከታራሚዎች ፊት ለፊት ሲሄዱ አሸባሪዎቹ ይሰድቧቸው ጀመር አለቃው የፈለገ ቢናገሯቸው መናደድ እንደሌለባቸውና ታራሚዎች ራሳቸውን እንዳያጠፉ በየጊዜው እንዲከታተሉ አስጠነቀቃቸው ቀጥሎ ካፍቴሪያውን አስጎበኛቸው በመሃል አንድ እስረኛ ማስቸገሩን በሬዲዮ ተደውሎ ተነገረው እስረኛውን ለማሰር ፍቃደኛ የሆነ ከመካከላቸው ካለ ጠየቃቸው ኤሚ ፍቃደኛ መሆኗን ገለጸች ወደ ታራሚው ክፍል ከመግባታቸው በፊት ኤሚ ሴፍቲ ልብስ አደረገች ወዲያው አለቃዋ ደረቷ ላይ የለጠፈችውን ባጃ አንስቶ ታራሚዎች በምንም መንገድ ሰለማንነታቸው መረጃ እንዳያገኙ አስጠነቀቃት ከዛም ሴፍቲ ለብሰው ወደ ታራሚው ክፍል ገቡ ታራሚውን ለመያዝ አብረዋት የነበሩት ወታደሮች ሲቸገሩ ኤሚ ለማገዝ ወደ ታራሚው ተጠጋች ወዲያው በፖክስ ነረታት ቀሪዎቹ ወታደሮች አሸባሪውን አስረው ከክፍሉ ወጡ ታራሚው ኤሚን በር ላይ ሲያገኝ አተፋባት ኤሚ በብስጭት መታችሁ። ሽፍት ጨርሰው ወደ ካምፕ በመመለስ ላይ እያሉ ታራሚው ባደረሰባት ጥቃት የሥራ ባልደረቦቿ ተሳለቁባት። ከዛም አንድ ወታደር ከጎኗ በመሆን ለማማለል ሲሞክር ኤሚ ፊት ነሳችው አመሻሽ ላይ ኤሚ እናቷ ጋር በቪዲዮ ማውራት ጀምረው እናቷ ወንድ ጓድኛ እንድትይዝ ጠየቀቻት ኤሚ ግን ወታደር ማግባት እንደማትፈልግ መለሰችላት በቀጣይ ቀን ኤሚ ወደ ሥራ ስትገባ ለታራሚዎች መጽሐፍ እንድታድል ተመደበች ከዛም በየክፍሉ በር በመቆም የሚፈልጉትን መጽሐፍ መጠየቅ ጀመረች ከታራሚዎቹ አንዱ በአረብኛ ይሰድባት ጀመር ኤሚ ግራ ገብቷት ስትደናገጥ ራምሲ አፉን እንዲዘጋ አደረገው ከዛም ታራሚዎቹ አረብ በመሆናቸው ሴት እንደማይወዱ ነገራት ወደ ቀጣዩ ክፍል ስትሄድ አሚር የተባለ ታራሚ ሄሪ ፖተር የተባለውን መጽሐፍ ጠየቀ ኤሚ መጽሐፉ ለጊዜው ሰሌሌለ ሌላ እንዲመርጥ ነገረችው አሚር ግን እንዴት ሁለት ዓመት ሙሉ የጠየቀው ሄሪ ፖተር መጽሐፍ አይገዛም በማለት ጨቀጨቃት ወዲያው ራምሲ መሃላቸው ገብተው ጭቅጭቁን አቋረጠ በቀጣይ ቀን ኤሚ በጧት ተነስታ ለስፖርት ወደ ውቅያኖስ ዳርቻ በመሄድ እየደረሰባት ባለው ፈተና አዘነች ወደ ሥራ ስትመለስ ድጋሚ ምግብና መጽሐፍ ለታሳሪዎቹ አቀረበች ከዛም እስር ቤቱን እየተዘዋወረች በመጠበቅ ላይ ሳለች አሚር የተባለ ታራሚ ይጨቀጭቃት ጀመር ኤሚ በንዴት አፉን እንዲዘጋ አዘዘችው አሚር አፉን እንዲዘጋ ከፈለገች ውሃ እንድታቀርብለት ለመናት ኤሚ የጠየቃትን ውሃ ስታቀርብ በቀዳዳ አሾልኮ ሰገራውን ደፋባት ኤሚ በብስጭት ለሌሎች ወታደሮች ምኝታ ወደማያገኝበት ክፍል እንዲዛወር አዘዘች በዚህ ክፍል ታራሚዎች እንዳይተኙ በየሰዓቱ በወታደር ይቀሰቀሳሉ ኤሚ ቢሮ በመመለስ ዩኒፎርሟን ማጠብ ጀመረች ኮሎኔሉ ሽታው እንዲለቅ አቸቶ እንድትጠቀም መከራት አመሻሽ ላይ ወታደሮች ረፍት ተሰጥቷቸው መዝናናት ጀመሩ ራምሲ ኤሚን እንደወደዳት ነገራት ኤሚ አመሰግናለሁ በማለት ወደ ሽንት ቤት ስትሄድ ተከትሏት ገብቶ መሳም ጀመረ ኤሚ እንዲያቆም ብትለምነው ሊሰማት ባለመቻሉ ገፍትራው ከሽንት ቤት ወጣች በቀጣይ ቀን ኤሚ የአሚርን ክፍል ስትፈትሽ አርቲስት መሆኑን አወቀች ወዲያው አሚር ተጨማሪ ቅጣቱን ጨርሶ ሲመለስ አየችው ወደ መዝገብ ቤት በመግባት ሰለ አሚር የተለያዩ መረጃዎችን አሰባሰበች ምሳ ሰዓት ኤሚ ብቻዋን በመመገብ ላይ ሳለች ሪኮ የተባለ ወታደር ተቀላቀላት ሁለቱም ይህን ማረሚያ የሚጠብቁበት ጊዜ እስኪያልቅ መቸኮላቸውን ተነጋገሩ ኤሚ ሄሪ ፖተር መጽሐፍን አንብቦት ከሆነ ጠየቀችው ሪኮ የልጆች መጽሐፍ በመሆኑ እንዳላነበበው መለሰላት ከምሳ መልስ ኤሚ ወደ ጥበቃ ተመለሰች በመስኮት ቀዳዳ ስትመለከት አሚር ስዶኩ የተባለ ጨዋታ እየሳለ ተመለከተች አሚር አምሮን የሚፈትን ጨዋታ በመሆኑ አብራው እንድትጫወት ጠየቃት ኤሚ ታራሚ ጋር ማውራት እንደማትፈልግ መለሰችለት በምላሿ ተናዱ ወረቀቱን ሽንት ቤት ወርውሮ ንጹሐንን ያለ አግባብ ያሰሩ እውነተኛ ወንጀለኛ አነሱ መሆናቸውን መለሰላት ከደቂቃዎች በኋል አሚር ሲረጋጋ ሄሪፖተር መጽሐፍን ላይብረሪ ፈልጋ ማጣቷን ነገረችው አሚር ግን ከዚህ ቀደም የነበሩት ወታደሮች መጽሐፉ መኖሩን እንደነገሩት መለሰላት ኤሚ ውሸት መሆኑን ነገረችው አሚር የመጽሐፉን የመጨረሻ ክፍል አለማወቁ ሁሌም እንደሚያበሳጨው ነገራት ከስምንት ወራት በኋል ታራሚዎች ለተከታታይ አምስት ቀን የረሃብ አድማ አደረጉ ኤሚ የተዘጋጀላቸውን ምግብ እንዲበሉ ለማስቀናት ምግቡ ጣፋጭ ሆኖ መሰራቱን ብትነግራቸውም ፍቃደኛ ሳይሆኑ ቀሩ በረሃብ እንዳይሞቱ ምግብ በፈሳሽ መልክ እንዲወስዱ ተደረገ በቀጣይ ቀን ታራሚዎች ሊናፈሱ ሲወጡ ኤሚ አሚርን ለመከታተል ተመደበች አሚር ኳስ ማንጠባጠብ ጀመረ ኤሚ ስንት እንደጠበጠበ ጠየቀችው አሚር 18 መጠብጠቡንና በሌሎች ታራሚዎች የተያያዘውን ሪካርድ ለማሻሻል እየሰራ መሆኑን መለሰላት ኤሚ ጸባዩን ካሻሻለ የተሻለ እንክብካቤ ወደሚያገኝበት እስር ቤት እንዲዘዋወር እንደምትጠይቅለት ነገረችው አሚር ምንም በማያውቆ ዋፍነው ላመጡት ወታደሮች ጥሩ መሆን እንደማይፈልግ መለሰላት አጋጣሚ መሐመድ የተባለ ታራሚ አሚር ከሴት ጋር በማውራቱ ተናደደ በተመሳሳይ ራምሲ ታራሚ ጋር በመቀራረቧ ተናዶ አስጠነቀቃት በተጨማሪም ከአረብ ባህል ባፈነገጠ መንገድ አሚር ራቁቱን ሲታጠብ ኤሚ ቁማ እንድታይ አስገደዳት ከስራ ስትመለስ ራምሲ ያደረገውን ነገር ለኮለኔል ሪፖርት አደረገች በቀጣይ ቀን በሪፖርቱ ምክንያት የኮለኔል ቢሮ ተጠራች ኮሎኔሉ ታራሚው እሷ አያየችውም ቢሆን ሸዋር እስከወሰደ ድረስ ራምሲ ጥፋተኛ አለመሆኑን መለሰላት ኤሚ በብስጭት እስረኞቹ ላይ እየደረሰ ያለው ከሰውኛ በታች መሆኑን አስረዳች ኮለኔል የላይ አካል ትእዛዝ በመሆኑ ከመፈጸም ውጭ አማራጭ እንደሌላቸው መለሰላት ምሳ ሰዓት ላይ ኤሚ ከሪኮ ጋር እየበላች እስረኞች ላይ የሚደርሰው በደል እንዳሳዘናት ነገረችው ሪኮ ሊታዘንላቸው የማይገባ አሸባሪ መሆናቸውን መለሰላት ከሥራ ሲወጡ ኤሚ ራሷን ከወታደሮች አገለለች ቀጣይ ቀን ስራ ስትገባ ወደ ማታ ሽፍት መዛወሯን ደብዳቤ ደረሳት። በቀጣይ ቀን አሚር ከጥበቃዎቹ መካከል ኤሚን ቢፈልግ አጣት ምሽት ኤሚ ተራዋ ደርሶ ስትጠብቅ አሚር ተኝቶ አየችው አሚር ድምጿን ሲሰማ ወዲያው ከእንቅልፉ ተነሳ ኤሚ እንዲተኛ ስትነግረው ክፍላቸው ውስጥ ጠንካራ መብራት ስለተገጠመ መተኛት እንደሚከብድ ነገራት በተጨማሪ ለምን የማታ ሽፍት እንደተመደበች ጠየቃት ኤሚ ራምሲ ላይ ሪፖርት በማድረጓ እንደ ቅጣት መሆኑን መለሰችለት ኤሚ እንዴት አሸባሪ ሊሆን እንደቻለ ጠየቀችው አሚር አሸባሪ አለመሆኑንና ቤት ውስጥ በስህተት መታፈኑን መለሰላት አሚር እንዴት ወታደር ልትሆን እንደቻለች ጠየቃት ኤሚ በሕይወቷ ትርጉም ያለው ነገር ለማድረግ በማሰብ ወታደር ለመሆን መምረጧን ነገረችው ከተወሰኑ ደቂቃዎች በኋል አሚር እንቅልፍ ሊይዘው ባለመቻሉ ተጨማሪ ጥያቄ አቀረበ በአዙ ቶር መጨረሻ ግዳሽ ሲጨርሱ ድጋሚ ካምፑን ለመጠበቅ ልትመለስ ማሰቧን ጠየቃት ኤሚ እንደማትመለስ አረዳችሁ። አሚር ነባር ወታደሮች ጋር በተግባቡ ቁጥር አዳዲስ ወታደር እየመደቡ እንደ እንስሳ እንደሚያሰቃዩት ነገራት ኤሚ እየተንቀሳቀሰች ሌሎች እስረኞችን በመጎብኘት ላይ ሳለች አሚር ስለ ታንስቶ ራሱን ለማጥፋት ሞከረ ኤሚ በሕይወቱ ተስፋ እንዳይቆርጥ ለመነችው አሚር የዛሬ ሦስት ዓመት ኮለኔኑ ንጹሕ መሆኑን ቢያረጋግጥም እስካሁን ሊፈቱት ባለመቻላቸው ማዘኑን ነገራት በተጨማሪ እንደሚወዳትና እሷም ተመሳሳይ ስሜት ለሱ ካላት ጠየቃት ኤሚ ሁሌም ለእሷ ጥሩ በመሆኑ እንደወደደችው መለሰችለት ከዛም የማረሚያ ቤቱ ንግጋት ተላልፋ ትክክለኛ ስሟንና የመጣችበትን ቦታ ነገረችው በቀጣይ ትዕይንት ኤሚ እቃዎቿን ሰብስባ ከካምፕ ወጣች ኤሚ ከምትወደው ሰው በመለየቷ አለቀሰች በቀጣዩ ቀን አዲስ ምልምል ወታደር ተመድቦ መጽሐፍ ማደል ጀመረ አሚር ሁሌም ሊያነብ ሲፈልግ የነበረውን ሄሪ ፖተር አገኘው መጽሐፉን ሲገልጽ ከኤሚ የተላከ ነበር መልእክቱን ሲያነብ እንዲህ ይላል ምናልባት አዲስ የሚመደቡ ወታደሮች መጥፎ ሊሆኑ ይችላሉ በአንድ ነገር ግን እርግጠኛ ነኝ እሱም አንተ ጥሩ ሰው መሆንህን ይላል አሚር በስርዓት መጽሐፉን ሲያነብ ፊልሙ ይጠናቀቃል ውድ የክላሲ ፊልም ቤተሰቦች እርስዎ ሥራዎትን በትኩረት ይከውኑ ለእረፍት ጊዜው መዝናኛ የሚሆን የተመረጡ ዓለም አቀፍ ፊልሞችን አሳጥረንና ድንቅ አድርገን ከሽነን ወደ እርስዎ እናቀርብ ለወታለን ሁሌም አብራችሁን ስለሆናችሁ ኩራት ይሰማናል ክላሲ ፊልሞች ነን